የኮሮና ቫይረስ ተጠቂ ነኝ በማለት የትራፊክ ፖሊሱን የተማጸነው አሽከርካሪ በቁጥጥር ስር መዋሉን ፖሊስ አስታወቀም። ለምንና እንዴት የሚለውን ቀጣዩ የቴዎድሮስ ግርማ ዝግጅት ያስቃኘናል። ተከታትለን እንመለስ። በተለምዶ ብስራተ ገብርኤል ተብሎ በሚጠራው አካባቢ የሰሌዳ ቁጥሩ ኮድ 3 24 93 2 ኦሮ የሆነ ሚኒባስ ተሽከርካሪ ከሚካኤል ወደ ካርል አደባባይ አቅጣጫውን ይዞ እየተጓዘ ባለበት ወቅት የደንብ መተላለፍ ጥፋት ይፈጽማል። በወቅቱ በአካባቢው የነበረ ሞተረኛ የትራፊክ ፖሊስ አሽከርካሪውን እንዲያቆም ይጠይቀዋል። ነገር ግን አሽከርካሪው ፈቃደኛ ሳይሆን ይቀርና ያመልጣል። ሊቆማር ይቻለ ከዛ በሞተር ተከታትዬ ደቡብ አፍሪካ ኤምባሲ ጋር ያዝኩት ሲይዘው ቀጥታ ሰላም ባሰጥቼ መንጃ ፍቃድ ስለው መንጃ ፍቃድ አልሰጥም፣ ኮሮና ቫይረስ አለብኝ፣ መንጃ ፍቃድ አልሰጥህም አለ። አለብህ እሺ አልኩና ቀጥታ ተከተለ ብዬ አደባባዩን አዙሬው ካዞርኩት በኋላ እዛው አደባባይ አካባቢ አመራሮች ነበሩ፣ የኔ አመራሮች ነበሩ። ከነሱ ጋርም አገናኘሁት። ከነሱ ጋርም ሳገናኘው ኮሮና ቫይረስ አለብኝ ብሎ ነው ለእነሱ የሚገለጸላቸው። ከዛ በኋላ ምንድነው ያደረግ፣ ንክኪ ሳይኖረን ቀጥታ በእኔና በአመራሪ አማካኝነት አጅበ ነው ነው ቀጥታ መካኒሳ ጣቢያ ነው የወሰኑ። ሊኖርበትም ይችላል ላይኖርም ይችላል፣ ዝም ብላይ ፖሊሳዊ የራሳችንን እርምጃ ወስደን ማለት እንድንወስድ ወሰድ ነው። እዛ ቀጥታ መካኒሳ ጣቢያ ስንወስደው ኮሮናም ፍራቻ እኛ እንድንቶ ያደረገው ጥረት ነው። እዛም ከገባ በኋላ ራሱም የተናገረበት ሁኔታ ነው ያለው። ይህን የተጠቀምኩበት በኮሮና አማካኝነት እናንተ እንዲተውኝ ፈርተህ እንዲተውኝ ያረኩት ነገር ነው ያለው። አንድ ሰው ጭኖ ነበር፣ እሱንም እንዲታይ ሙቀት እንዲታይ ያደረግ ነው። እሱንም ይሄኛው አሽከርካሪውንም ሁለቱም አድርገን ሙቀት ለካ ናቸው። ያው በእለቱም እሱም ስለተናገረ ቼክ አድርገናቸው ቀጥታ መኪናው እንዲቆም ነው ያደረግ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አባል የሆነው ምክትል ሳጅን ጌታቸው መኮንን ማንም ሕግን ተላልፎ የተገኘ ግለሰብ ከጥፋት ለመሸሽ ተብሎ የሚደረጉ የማምለጫ መንገዶች ከተጠያቂነት እንደማያድኑም ገልጸዋል። የራሳችን ጥንቃቄ አድርገን ተቻለን አቅም ያ ሰውዬ ኑሮበትም ሕግን መተላለፍ የለበትም ባይኖርበትም መተላለፍ የለበትም የሚለውን ብቻ ነው እኛ ሕጉን ብቻ ነው ተከትለን የሚሰራው እና ቢኖርበትም ህግን ማጥፋት እንደሌለበት ነው በቃ አንድና አንድ መናገር ያለብን። ዓለምን እያስጨነቀ ያለ በሽታ ልትመኘውም አይገባም፣ ልትናገረውም አይገባም። በመጥፎ ነገር መመኘትም በራሱ የለብህም።